1494ኛው የነቢዩ መሐመድ የመውሊድ በዓል በአዲስ አበባ ቤን መስጊድ በተለያዩ ስነ ስርዓቶች ተከብሯል። በዓሉን ምክንያት በማድረግ ንግግር ያደረጉት ተቀዳሚ ሙፍቲ ሐጅ ዑመር እድሪስ አሁን ላይ የሚታየው ስልጣንና ገንዘብ መውደድን ወደ ጎን በመተው አንድነትን ማጠናከር እንደሚገባ ተናግሯል። አንድነት ብለን ጀምረናል። ሙእሚንን የሚያጣላው ምንድን ነው? ሙእሚንን የሚያለያየው ምንድን ነው? እምነት አይደለም፣ ኢባዳ አይደለም፣ የአኼራ ስራ አይደለም። የሚያለያየን ስልጣን ነው፣ የሚያጣላን ገንዘብ ነው። ይሄ መርዝ የሆነ ገንዘብ፣ መርዝ የሆነ ስልጣን የሚያለያየን እሱ ስለሆነ አከተፍ ብለን ወዲያ ጥለን አላህን ልንፈራ፣ አንድነታችንን ልናጠነክር፣ ሰላማችንን ልንጠብቅ ይገባናል። ዛሬ ላይ በተለያዩ ቦታዎች የሚታዩ አስከፊ ነገሮች የመጡት እርስ በርስ ባለመዋደድና ባለመግባባት መሆኑን የጠቀሱት ሐጅ ሙፍቲ ዜጎች መንግስታቸውን በማክበር መንግስትም ዜጎችን በማክበር በመተሳሰብ እንዲኖሩ ጥሪ አቅርበዋል። ጎረቤት ለጎረቤት መመካከር መተዛዘን አለበት። ጓደኛ ለጓደኛው መመካከር አለበት። የበላይ የበታች መተዛዘን፣ መከባበር፣ መመካከር አለበት። መሪዎቻችንን ማክበር ይገባል። መሪዎቻችን ለህዝባ ለበታቻቸው ማዘን ይገባቸዋል። የነቢዩ መሐመድ መውሊድ በዓል የሰላም በዓል መሆኑን የተናገሩት ደግሞ የቤን መስጊድ ሙአዚን ናቸው። እስልምና ወይም ነቢያችን ሰለላሁ ዐለይሂ ወሰለም ከሁሉ በላይ ቅድሚያ የሚሰጡ የሰላም ነበረ። ስለዚህ ማንኛውም ሙስሊም አላህ ስብሓነሁ ወተዓላ እገዛለሁ ካለ የነቢዩ ተከተልኩ የሚል ከሆነ በሙሉ በምንም አይነት በሃይማኖት በዘር ወላ በሌላ በጎሳም ይሁን ልዩነት ሳይፈጥር መጀመሪያ የሰላም ቅድሚያ ይሰጣል። ከዛ በኋላ ትክክለኛ አማኝ ከሆነ የሰላም ቅድሚያ ይሰጥ እንጂ ለጎሳ፣ ለዘር፣ ለምናምን ለብሔር የለም።